ተቀምጠውለት በመናገሩ የሰሜን እጅ ከኛ ጋር ተባብሯል የሚል ነገር አመጡ። ዋና ቁም ነገርም ሰሜን እጅ ተባብሯል አልተባበረም ነው። አንዱ የኛም ተልእኮ ከዛ በኋላ ደግሞ ሰራዊቱን አደራጅቶ በደንብ አድርጎ ኮሙኒኬሽኑን እና ቼን ኦፍ ኮማንዱን አስተካክሎ ወደ ጉያ ማስገባት ነው የነበረውና ለማንኛውም ሰሜንስ ተባብሯል የሚሉት ከዚህ ነው የሚነሳው። በዚህ ጉያ ነው ማናቸው የተሳተፉት? አንደኛ ልዩ ኃይል ብለው በተለያየ ምክንያት በተለያየ ጊዜ ያሰባሰባቸው ስብስቦች ናቸው። የሆኑም ያግበሰበሱ ግብስስ ማለት ነው። ሁለተኛው በኢትዮጵያ ጦርነት ሚሊሻ ተብለው ከሰራዊት ጋር 21 ዓመት ምሽግ ውስጥ የነበሩትን ከኛ ሰራዊት ጋር ምሽግ ውስጥ የነበሩትን አውጥተው ከተግበሰበሰው ልዩ ኃይል ጋር ሆኖ ለሆዱ ሲል ሰራዊቱን እንዲወጋ ነው ያደረጉት። ሶስተኛው እኔ ጋር ዩኒፎርም ለብሶ ዩኒፎርማችን የለበስነው ዩኒፎርም መለያችን ከሀገራችን ጋር የገባነው ቃል ኪዳን ነው። ለሀገራችን የገባነው ቃል ኪዳን የምናሳየው በመለያችን ነው። ያን ቃል ኪዳን ክደው እኛ ውስጥ የነበሩ ትግርኛ የሚናገሩ ለራሳቸው ለብቻ ወጥተው ከዚህ ከሚሊሻና ከልዩ ኃይል ጋር ሆኖ ነው ሰራዊቱን የወጉት። በሁሉም ቦታዎች ይሄ ኃይል ተሳትፎበታል። አራተኛውና አስደናቂ ወይም ደግሞ ሰርፕራይዝ አይደለም ግን ደግሞ እንዴት አጋጣሚው በዚህ ተከሰተ የምንለው ኦሮምኛ የሚናገሩ የኦነግ ወታደሮች እዛ ከነሱ ጋር ሆኖ መዋጋታቸው ነው። በሁሉም ቦታዎች የምናቀው የኦነግን ባንዲራ ይዘው ሽራሮ ላይ ተዋክተዋል። በዚህ በራማ በኩልም ተዋክተዋል። በጾረና በኩልም ተዋክተዋል። በዛላምበሳ በኩልም ተዋክተዋል። እነዚህ አራቱ ናቸው በጋራ ሆነው ይሄን ሰራዊት ሲወጉ የነበሩት። የሚገርመውና ከነበረው ሁኔታ ጋር ምንጊዜም ሰራዊት በመለየው ያመነ ለሀገሩ የገባውን ቃል ኪዳን የሚጠብቅ አንድ ሻምበልም ይሁን አንድ የመቶም ይሁን አንድ ቲምም ይሁን ከዛ በላይ የሚሰጠውን ትእዛዝ ወይም ከሌላ ከሚያቀው ትእዛዝ ከመጣለት ድረስ ግን ለጠላት እጁን አይሰጥም። ቦታውን ማይል ብዙዎቹ ቦታቸውን ያለቀቁበትና በአንዳንድ ተባራሪ መመሪያ ሊቀቁ ቦታውንና ነፃ ወደ ሆነውና ተሰባስባችሁ ልትደራጁ ወደምትችሉበት ተንቀሳቀሱ ሲባል አንወጣም ያሉት በመልእክተኛ ወታደር ይሄን ጠብቅ ብለ ካስቀመጥከው ከዛ ቦታ አይነሳም። መለየው ነው እንደዛ ያደረገው። ጀግና ሰራዊት ተፈጥሯል። ጀግንነቱን ያኮላሹት እነዚህ መቀሌ የከተመ ማፊያ ግሩፕ ነው ጀግንነቱን ለመስለብ የፈለጉት። ሶ በዚህ መንገድ ከአጠናቀቁ በኋላ ውጊያውንም እንደዛ ካደረጉ በኋላ በየትኛውም አንድ ሰራዊት ከውስጥ እዛው የራሴ ጓደኛ ሲገለኝ ወይም ሲመታኝ
የመጀመሪያ የሚመጣው ኮንፊውዝድ ነው የምትሆነው ትረበሻለህ ምን ተፈጠረ ትላለህ ከዛ በኋላ ውሳኔ ላይ ሳትደርስ ነው በሌላ የምትገደለው ሶ ያ አልተፈጠረም እዛ ውስጥ የነበሩት የሰራዊት አባላት የነበረው ሁኔታ ያነቡ ነበር አብራቸው ያሉ የማፊያው ቡችሎች አፋቸው ስለሚያርፍ ይናገሩም ነበር ምን ማድረግ እንደፈለጉ ያ ለኛ ለዚህ ለኢትዮጵያ ሰራዊት ለሰሜን እዙ ንጹህ መለዮውን ለሚጠብቅ ሰራዊት ሲግናል ሰጥቶታል ለምሳሌ አንዱ ሻለቃ የራሱን ክፍል ደሞዝ እንደመጣ አውቆ ደሞዙን ተሎላ ክልን ለሰራዊቱ እንድናከፋፍል ይለዋል የሚጠይቀው ሰውዬ ትግርኛ ተናጋሪ ነው ያ ትግርኛ ተናጋሪ ምንድነው የሚለው ዛሬም ደሞዝ ታስባለህ እንዴ ይለዋል ታዲያ ለምን አላስብም ይለዋል እማረካለሁንም አስብ ይለዋል መማረክን ማስብ ደሞዝ ሳይሆን መማረክን ማስብ ይላል ይሄ ግጭቱ ከመነሳቱ በፊት ነው ይሄው ሰውዬ መማረክንም አስብ የሚለው ከዛ በፊት ማን ኦሮሞ ነው ማን አማራ ነው የሁሉንም አማራሮች ዘር የቆጠረ ይጽፍ ነበርና ማን ማን እንደሆነ ይሄው አሁን ደሞዝ የሚጠይቀው ሻለቃ አንተ የትኛው ብሔር ነህ ብሎ ይጠይቀዋል የኔ ብሔር ምን ያደርግልኛል ምን ያደርግልሃል እኔ ወታደር ነኝ ብሔር ምን ያደርግልሃል ይለዋል እኔ እኮ ከአማራም ከኦሮሞም ከሌላም እንደዚህ ድብልቅልቅ ያልኩ ሊሆን ይችላል ለምን እንደምጠይቀኝ ብሔር አባት የሌለው እኮ አህያ ነው ይለዋል አባት የሌለው አህያ ነው በአባባል በቅሎ ናት አባቷን የማትናገረው አባቷ አህያ ስለሆነ ምናልባት ያ ሊሆን ይችላል ግን ይሄን አለው አባቴ ሌለው እኮ አህያ ነው አለው ምን ለማለት ነው እዚ በኮማንድ ውስጥ አፍኖ ለመውሰድ ማን ኦሮሞ ነው ማን አማራ ነው ማን ምንድነው የሚለው ነገር ለይቷል ማን ጠንካራ ነው ማን ለስላሳ ነው ለይቷል ማን ማንን ይዛል የሚባለው ነገር ተለይቷል እንደዚህ አይነት ሳቦታጅ ለሷይት ትገልጽ አጠቃላይ ነገር ግን ሲግናል ሰጥቷቸዋል ይሄ ስለሆነ ግጭቱ በሚመጣበት ጊዜና የተለያዩ ነገሮች በሚደረጉበት ጊዜ ለሰራዊቱ ጽናትን ነው የሰጠው በግጭቱ ምክንያት በግዴታ ምክንያት እጅ ወደ መስጠት አልሄዱምና ወደ ውጊያ ነው የገቡት ሁሉም ቦታዎች ወታደር ይዋጋል ይገላል ይሰዋል ይሄ የወታደር ከፕሮፌሽኑ ስራዎቹ ከሲቪል የሚለይበት አንዱና መሰረታዊ ነገር ወታደር ውጊያ ከጀመረ ቆይ በኋላ ዋጋለው ብሎ ረፍታ አድርገው ሲሞት ብቻ ነው የሚያርፈው አለዛ ውጊያው መጨረሳለበት ማንኛውም የሲቪል ሰው አንድ ስራ ሲጀምር ከደከመው ያርፋል ነገ ሰራለው ይላል የወታደርና የሲቪል ልዩነት ይሄ ነው እኔ እስክሞት እሰራለሁ ማንኛውም ሲቪል እስኪደክም ይሰራል የፕሮፌሽናል ልዩነት ይሄ ነው ስለዚህ በዚህ የተቃኘ ስለሆነ ወታደር ውጊያ በሚደረግበት ጊዜ መስዋዕትነት እንዳለ ያቃሉ ሁሉም ነገር ያቃሉ በምድር ላይ እኛ ሀገራችንም ይሁን ተደርጓል አልተደረገም አላቅም ግን መጥፎ የተደረጉ ነገሮችን ላንሳላችሁና ላጠቃለሁ የሃኛ ክፍለ ጦር አራተኛ ብርጌድ ድጋፍ ሰጪ ብርጌድ ነው ሴራ አካባቢ ነው ያለው ይሄ ብርጌድ ትጥቁ ሞርታሮች ሮኬቶች አየር መቋሚያዎች እነዚህ ናቸው መጥፎች የክፍለ ጦር ስለሆኑ እነዚህ ነው የሚታጠቁት ካላሽን እንዲሁ አንዳንድ ጊዜ ለዋርዲያ ካልሆነ በስተቀር እያንዳንዱ ወታደር ካላሽን አይታጠቅም
ግፋብል ቢታጠቅ ሽጉጥ ነው። ከበባቸው ተታኮሱ። ኦልሞስት ጥቂት ሰው ነው የወጣው የኛ። እስከመጨረሻው ተዋጋ። እስከመጨረሻው ተዋጉ። እስከመጨረሻውም ተጨፈጨፉ። ባዶ እጃቸው ነው ጠመንጃ እየቀሙ የቀማው ገሎ የሞተ ተጨፈጨፈ። ከጠላት ኃይልም ብዙ ሰው ሞቷል። እዚህ የሆነው ነገር ምንድነው? የሚወጋን ቀድም እንዳልኳችሁ እዛው ሴሩ አከባቢ አብሮ ምሽግ የነበሩ አብሮ በሻቢያ ውጊያ የተሳተፉ ምሽግም የሚጠብቁ ሚሊሻ የማይታወቁት እነዛ የኦነግና የአዲስ የልዩ ኃይል የሚባለው ካልሆነ በስተቀር ሌሎች ጋር ይታወቃሉ። አከባቢ ያለው ህዝብ ያቃቸዋል። እነዛ የተሰውትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛ ፈንድቶ የአራዊትና የምንድነው የአሞራና የጂፕስ ሳይ ነው የሆነው። ይሄ አይደለም በእንደዚህ አይነት 21 አመት አብሮ አንድ ጉርጓ የቀብሮ ጉርጓድ ውስጥ የኖረ ሰው የሚያቆት በእጃቸው ያደገ ሁሉ ነገራቸው እርሻ ሲመጣም ያርስ ጉርጓሎ ሲመጣም ይጎለጉል እህል ሲደርስም ያጭድ ያጭደውን ወቅቶ ጎተራም ያስገባ አንበጣም ይከላከልለት ኮቪድ ሲመጣ ኮቪድን የሚከላከልለት የሰሜን እዝ ባለበት ቦታ ላይ ሰራዊቱ ትምርት ቤት ያርሰራ ቦታ የለም። ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት። እሱ ብቻ አይደለም ከገደለው በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገን አንተ ያጨበጨብክ ምትጨፍረው ያጨበጨቡ ነው ጨፈሩበት። የነሱን ሬሳ አንስቶ ሲቀቡ ያገር መከላከያ ሰራዊት ጋሻ የሆነው ሬሳው ላይ ነው ጨፈሩት። ሬሳ አትቅበር። ልብስ ማውለቅ ምን ነው? ገሎ አያውቁም ማለት ነው። እነዚህ ሰዎች ተዋክተው ሰው ገሎ አያውቁም። ተዋክቶ ሰው የገደለ ጀግና ነውና የተዋጋውን በጀግንነት ይቀብራል። የሰሜን እዝ 21 አመት ትግራይ በኖረበት የሰጡት ክብርና ምላሽ ይሄ ነው። ሁለተኛ እሺ ሬሳ ነው ሬሳው ራቁቱንም ሆነ ምንም ሆነ ያ ራቁት ላስቀረና ሬሳ መቅበር ያልቻለው ወራዳ እሱ ይፈርበት እንጂ የተሰዋ በጀግንነት ነው የተሰዋው። እኛ እንኮራበታለን። የትም ቦታ ከተሰዋ በኋላ ከፈለጉ ዘልዝሎ ይስቀሉ። ለወታደር ይሄ ነው። ወራዳው ግን ጀግናውን ያልቀበረው ነው ጀግና አይደለም። እና ይሄን ነገር ነው ያፈኗቸውን አፍኖ ያዟቸውን ዩኒፎርማቸውን አውልቀው ራቁታቸውን ወደ ሻቢያ ሄዶ ያሉት። ራቁታቸው በአይኔ በብረቷ ነው ያየኋቸው። ራቁቱን የሄደ ሰው የሚሄድ ሰው የተበደለን ያየ ህሊና ያለው ሰው የራሱን ልብስ አውልቆ ነው የሚሰጠው። ህሊና ያለው ሰው ግን አለበሰው። እኛ ጠላታችን ነው ብለን የወጋ ነው የኤርትራ ሰራዊት ራቁት የሚሄዱትን ልብሳቸውን አውልቆ አለበሷቸው። እኛ ወዳጃችን ነው ብለን የተዋጋንለት
ህይወታችንን የሰጠንበት ያ ወጣት 21 አመት ሙሉ እዛ የተቀመጠው ራቁቱን ይቀረው ወገን ያለው ልብሱን አውልቆ ራቁቱን ያባረረው ስለዚህ በቁማችንም ሞተንም ክብራችን ከባንዳ ይሄ ነው ክብራችን ከእንደነዚህ አይነት ማፊያዎች ይሄ ነው አንድ ሻለቃ ያለው ልንገራችሁ ሰብስቤ ሳነጋግራችሁ እነዚህ ሰዎች የወጉ ወገኖቻችን ናቸው አብረን ነው የኖርነው ብለን እንደ ሰው ነበር የምናያቸው ነገር ግን የሰው መልክ ያላቸው ከጀሃነም ያመለጡ ሰይጣኖች ስለሆኑ በምድር ላይ ሰው መስሎ መኖር የለባቸውም ሰው ሆኖ እንዲኖሩ ልንፈቅድላቸው አይገባም ወደ ጀሃነም ልንመልሳቸው ይገባል ነው ያለው በሄድኩባቸው ቦታዎች ያየሁት ይሄ ነው ሰሜንዝ ከማፊያ ጋር አይደለም ሰሜንዝ አሁንም የኢትዮጵያን ዳር ድንበር የኢትዮጵያን ባንዲራ ከፍ አድርጎ መልሶ አላቱን በማጥቃት ላይ ይገኛል በሽላጎ በሽላሎ ሁለት ሜካናይዝድ ክፍለ ጦርና አንድ እግረኛ ክፍለ ጦር አለ ምናልባት ዛሬ ማታ ወይ ነገ ጠዋት የሱን ድል ትሰማላችሁ በዛለም በሰውም እንደዚህ ሌላ ድል ትሰማላችሁ በራማም እንደዚህ ሌላ ድል ትሰማላችሁ ስለዚህ የሰሜንዝ ከማንም የኢትዮጵያ ህዝብ ጠላት ጋር አይደለም ስለዚህ ጦርነቱ የትግራይ ህዝብን መጻ ማውጣት ነው